من قصنا حزب يسطون على درا لموطات تلك وانجل انداتو اسلاك قالو اغرن كمشط ودوا حالا كمايل اوريغا ما بردغمو ككهدت ميكفا تلك كهدت ما سري ناي تاول ادل بتام طال ادمين مولو دهين سرا سرالو بيحسب يالاق بيونم كن يسراوتن لمن دم سراو تاقال يتناناشوچي فلاغوت لما موالات مياسچل ليلا سرا بماطاتينا ማናችንም ጥቅማችን አስበን እንጂ ለማንም ብለን ጸብም እርቅም አንፈስም እንደዛ የሚያደርግ እንዳንተ አይነቱ ሰው ጤፉ የሆነ ሰው ለማንኛውም ይቅርታን ጠይቃችሁና ባርቺ የሰሞኑን ሆስፒታል ሲወጣ አቤታችን እንገባል የት ቤት እኛ ቤት ነው ሌላ ምን ይጋራ ቤት አለ ኖ ማማ እኛ የራሳችን ቤት ነው መግባት እንፈልገው ناردوس بيت زورش متاش انديس لدوي لي انشالش اتو اسناق اناراكيب يماوق تاديس قطر ماوطات سلالبي اديس قطر اوتچي مدولل واو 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 ايشاو مبسل جمرشال معناتنو كان تنغا كتغنانيو بوحالانا راكيب اندزا كاستنققچين بوحالا غرا تغابچالو يولش ناردوس بتام يفراو نو اتو بينيام ሁኔታቸው ሁሉ በጣም ያስጨነቀኝ ነው ነገሬ ሁሉ በእነሱ ቁጥጥር ስር ነው የማይወጣበትን የማይገባበትን ሳይቀር በጥብቅ ነው እየተከታተሉኝ ያሉት አሁን ራሱ ሽንት ቤት ሆኜ ነው ማዋራ ምንም ነፃነቴን አጥቻለሁ ነግሬሻለሁ ናርዶስ ትልቅ ችግር ውስጥ ነው ያለሽ አንተ ነህ ደግሞ እንደዚህ እንዳስብ ያደረከኝ ካንተ ጋር ከመገናኘቴ በፊት ተስማምቶኝ ነበር እየኖርኩ ያለሁት ባጭሩ አሁን ምን እንዳደርግልሽ ነው የምትፈልጊው አላውቅም አንተን ካገኘሁ በኋላ እናቴን አግኝቼ አዋርቻት ነበር አደጋ ውስጥ እንዳለሁ ነገረችኝ አያገባሽም ብዬ በመለሳትም ውስጤ ግን በጣም እየተጨነቀ ነው የገባሽበት ወጥመድ ዘው ብሎ ለመግባት በጣም ቀላል ነው መውጫው ግን ከመርፌ ቀዳዳ እንኳን የጠበበ ነው አባካቱ ቢኒያም ጓደኛት ሆነኛል ግዴለሽ መሆንሻለሁ ግን አንተን ራሱ በምን ላምነህ ይችላል እንደዛ መታስብ ይኮነ ጓደኝነቱም ሁሉም ነገር ሊቀር ይችላል አይ ጓደኝነታችንም አይቀርም የፈለገው ይምጣ እንጂ ጭንቀቴን ማካፍለው አንድ ሰው ያስፈልገኛል ከሆነ ታዲያ የትና እንዴት ነው የምንገናኘው ወይ ታጣ ሱማ አለለካ እኔ ቤት ካልሆነ ሌላ ቦታ መገናኘት ምን ይችላል አይመስለኝም እሱንም እሷ እኔ ቤት አምሽታ ለተኛ ስል ነው ወደ ቤቷ የምትሄደው ይሄ በጣም ትልቅ ችግር ነው ወኔ ደሞ ያለ ምክንያት በማታ ውጪ ማምሸት አልችል አባከና ቶግኛ ምን ቢያትበልኝ እሺ ለማለት እኮ ትንሽ ማሰብ ያስፈልጋል በቃ በቃ መጣችቻው ቻው እሺ ናርዶስ በጤናሽ ነው እንደቆየሽ ምን በጤና ነው ባክሽ ትንሽ ወዴ ነው ምን ነው ሚስ ኮል አደረገ እንዴ ምን ማን ነው ደሞ ሚስኮል የሚያደርገው? አይ ጉዳዩ ድንገት ሳታስቢው መጣ ወይ ብዬ ነው። አይ እንደሱ እንኳን አይደለም። ወይ ወይ ቢኒት በረፍት ቀን ከዚህ በላይማ ቢሮስ መቆየት የለብን። ነይ ቢኒት ቆንጆ ምሳ በልተን አሪፍ ቲያትር ነው ያለን። ታዲያ እኮ ይሄ ብዙም ከባድ አይደለም ልጅ። አጉል ራስሽን ማስጨነቅ አይገባሽ። እንዴት ነው ማልጨነቀው አባ? ፍሬ እኮ ለኔ ብሎ ብዙ መከራ አይቷል። ከህቱ ጋር ለዘላለም የተቆራረጠው ከእናቱ ጋር እስከዚህም ለመሆን ይበቃው እኔን ብሎ አይደል? ይኸውልሽ ማርታይ አይደለም አባ። ይሄንን ሁሉ ነገር ከከፈለልኝ በኋላ እኔ ወልጄ ፍሬን ባስደስተው ይበዛበታል? አይበዛበትም ልጄ። ደግሞም ፈጣሪ ፈቅዶልሽ ታስደስቻለሽ። ጥንቃቄ አድርጊ ነው እንጂኮ መውለዳችም አልተባልሽም እሺ አባዬ ካንተ ጋር እንደልብ መስራት አለመቻልስ እሱም ብዙ ያሳስብ የቻልሽውን አልት ትሰራለሽ በዚህ ላይ ወንድምሽን በጣም በርትቷል አይ የሱን ነገር እንኳን ተው ከመቀመጥ መስራት መምረጡ ቢያስደስተኝም ይሄንን ስራ ግን ችሎ መቀጠል የሚሆንለት አይመስለኝም አረ እንዴት አድርጎ ማቀላጥፉን ታይዞታል መሰለሽ ምን
ልጄ ሙች ባለፈው ካንቺ ጋር سنመለስ ቆሎ ካላዘጋጀው ብሎ ገንዘብ በከለከለው በራሱ ገንዘብ ገዝቶ እንዴት አድርጎ አዘጋጅቶታል መሰለሽ? እንደውም ለደንበኞች የማቅምሻቸው ጥሩ ነው ብሎ ተቀብለውኛል። ይሄ በጣም ለማመን የሚከብድ ነገር ነው። አዎ እንደምን አላችሁ? እግዚአብሔር ይመስገን። እንዳትነሽ እንዳትነሽ በመብርሃን ይሸሻለሁ ነው ይመጣል። እንዴት ነው? አረፍ በሉ። ተወቁ አባዬ የፍሬ እናት እኮ ናቸው። ነው? ተነስ። አይ ወግቴ አዩልኝ አይደል? እንሰለጥናለን ብለው በወጉ ሳያቀላቀሉን ቀርተው ዛሬ በድንገት ተቀላቀሉ ስሉን። ምን ይደረግ ብለው ነው ዘመኑ ያመጣው ጣጣ። አይ ወጭ ሽሽት ነው እንጂ ዘመኑ ማምን አደረገ? ግድ የለም እኔ እሷን ለማስተማመያ ብዬ ቋጠርኳት ቆንጆ አገልግላለች። እሷን አቀራርብና ቡና ፈላና በእሷ እንቀላቀላለን። ቡናውን ማን እኔኝ ማፈለው ማለት አርፈን ተቀበል። ግድ የለሽም እንደገና እኮ አላገገምሽም። ግድ የለሽም ይኸው ነገርኩሽ። እኔ በማጽንሽ የተሸከምሻት ልጅ ወደፊት ንግስት ነው የምትሆነው። እረፍት ያስፈልግሻል። እንዴ አይደለም ይኸውልሽ፣ ይልቅ ጀበናና ሲኒ ያለበት Thank you.
ብዬ ገደላ ፋፍ ላይ ነው ያለው። ቢሆንም በቃ እኔ ልሂድ። አትሄድም። እንዴት? አትሄድም አንላቀቅም ብዬ ቅድም ነው የነገርኩ። ነግሬያት ደግሞ ቢሆንም ቀድሜ ፕሮግራም ላስይዛት እና ነግሬያት አይሆንም። አልፈልግም። የምፈልግህ ዛሬ ነው፣ አሁን ነው። ለምን ይገባል? መቼ ነው የሚገባል? እኔ ማንም የለኝም ከአንተ በቀር። ይህ ሁሉ ነገር የማደርገው ይህ ሁሉ ነገር የምሰራው ለማን ይመስልሃል? ብቻዬን ልበላው ልጠጣው? ማንም የለኝም። እኔ አንተ እኮ ለእኔ ልጄ ነህ። ይሄ ልጄ ተብዬው ይሄ ሉል የምትለው ካባይ ገባ ድንጋይ ሆኗል። ማን አለኝ እኮ ይሄ ሁሉ ነገር? ማን አንተ እኮ ለእኔ እኮ ወራሽ እኮ ነው። አልጋ ወራሽ እኮ ነው። ኮ አልጋ ወራሽ እንግዲህ ባህር ዳር ባሳዎቿ ባዝማሪ ቤቶቿና በከተማ ውበት ነው የምትታወቀው። አውቃለሁ። ስለዚህ አሳዎቹን ለጎን ዜማዎቿን ደግሞ ለመንፈስ ቆንጆዎቹን ደግሞ ለነፍስ ለመመገብ ቸኩለሃል። ለስራ መሰለኝ የሚሄደው። ቢሆንስ አሳና ቆንጆ የት ሀገር ነው እሱ ስራ ሲያስተጓጉል ያየው? ያውም ሽለላና ፉከራ ከሚያምሩ ዝዋዜ ጋር ታክሎበት። እስኪ አስበው። በልበልበልበል በል ወደ ሆን ተውናውን ተከታ ተረጋጋ። ክንፍ አውጡት አትበር። ነገርኩ ተከተላት እንጂ ያስኩት እኮ ባለ አራት እግር ተሽከርካሪ ነው። መንዳት እንደጀመርኩ አልፍያት ነው ምን ይገባኛል። የምትወጣው ታክሲ ለመያዝ ስለሆነ እኛ አልፈናት ቀድመን ዋናው መንገድ ላይ እንጠብቃታለን። ተከተላት አውጥ። እየመጣች ነው። ተከተላት ታክሲ ነው። ጠንቶሎ በል እንዴት ይለበልባል! በእግዚአብሔር እንውጣ እንዴ! አይቆይ ትንሽ። እንሂድ ስትይኝ መጀመሪያ ብሩኬን ጥሩ ማውጣት በጣም ከብዶኝ ነበር። አሁን ግን ትልቅ ሸክም እንደቀለለኝ ነው የተሰማኝ። ለሁሉም ስለ ግብዣሽ አመሰግናለሁ። ይገባኛል። እንደዚህ ቀለል ብሎሽ ብሩክ ጋር ደስ ይደሰ ስታይ ደግሞ በደንብ ታመሰግኘኛለሽ። መብራት ግን በጣም ደግነትሽ እየበዛብኝ ነው። ኧረ በዛ እንዴ! ትንሽ ቀለል ላድርግ። የምሬን እኮ ነው። ለት ትልቁ እኮ ደስታ የሚገኘው ለሰዎች መልካም ነገር በማድረግ ነው። እኔ እዚህ የደረስኩት በሰዎች ከፍተኛ እርዳታ ስለሆነ ያንን እየከፈልኩ ነው። አንቺም አንድ ቀን የምከፍይበት ቀን ይመጣል። እኔ እንኳን ለዛ ወግ መበቃ አይመስለኝም። እባክሽ፣ እኔም እንደዛ ነበር የሚሰማኝ። ጊዜና ታሪክ ግን እንዴት እንደሚቀየር አታውቂም። ትስልክሽ። በነገራችን ላይ አሁን ምንም የሚያስጨንቅ ምናምን ነገር የለም አይደል? ጭንቀትማ መች ይጠፋል ብለሽ ነው? በብሩኬና በማየ መሀል መሆን ራሱ ትልቅ ጭንቀት ነው። እንዴት? ማየ በጣም እያሳዘነችኝ ነው። በአንድ በኩል ደግሞ ብሩኬ ላይ በተፈጸመው የመግደል ሙከራ ዋናዋ ተባባሪ እሷ ናት። ግን እኮ ሊገሉት ሲመጡም ደውሎ ያዳኑት እሳቸው ናቸው። እሱን እኔ እናንቺ ብቻ ነን መረዳት የምንችለው። ሌላ ሰው
በተለይ ደግሞ የብሩኬ ቤተሰቦች ይሄን መረዳት አይችሉም። ታዲያ ምን ችግር አለው? እኔ ከዚህ በኋላ እናቴን ሳልጠይቃት ጠገባውን ሳላጽናናት መኖር አልችልም። ይህንን ካደረግኩ ደግሞ ብሩኬንም የብሩኬንም ቤተሰቦች እንደከዳው ነው የሚሰማኝ። ሊሆንም ላይሆንም ይችላል ነው ብለን ማሰቡ ነው የሚቀለው። ስለዚህ ሰሞኑን ብሩኬ ከሆስፒታል ይወጣል። ያሰብኩትን እና ያቀድኩትን ነገር ማድረግ ነው የሚሻለው። እንዴ እሱን ነገር እስካሁን አልተውሽም እንዴ? መብራት እንደማልተው እኮ ነግሬሻለሁ። እሱማ ነግረሽኛል፣ ግን እሺ የት ነው የምትሄጂው? ደህና አይነቷ ምስኪን ምን መሄጃ ይኖራታል ብለሽ ነው? ያው እዛው አረብ ሀገር ሄጄ እሺ ቀጥል። ግለሰቡን ተጠራጥረን በቁጥጥር ስር ያዋልናቸው በከባድ ወንጀል ነው። የወንጀሉ አፈጻጸም ትንሽ ወሰብሰብ ያለ ነው። ምን ማለት ነው? እሱ ወሰብሰብ ነው ማለት በሰለጠኑ ሙያተኞች ላይ ተፈጸመው። በቂ ማስረጃ ለማግኘት ትንሽ ያስቸግራል። ክቡር ፍርድ ቤት፣ በተጨማሪ መረጃዎቹ በስርዓት የተያዙ ባለመሆናቸው ተጠርጣሪዋ ከእስር ቢፈቱ መረጃውን ሊያጠፉብን ይችላሉ። ወይዘሮ ማለቱ? አቤት። እርስዎስ የሚሉት ነገር ይኖራል? እኔ ምንም አይነት ወንጀል አልሰራሁም። ለሱ ጊዜው አሁን አይደለም። እሱን የምናየው ፖሊስ ምርመራውን አጠናቆ አቃቢ ሕግ ክስ ሲመሰርትበት ነው። አሁን ግን ፖሊስ ምርመራውን ለማጠናቀቅ የ14 ቀናት ጊዜ ስለጠየቀን ስለሱ ነው የጠየቅኩት። ያለምንም ጥፋት 14 ቀን ሙሉ መታሰርበት ምክንያት አልገባኝም። ስለዚህ ክቡር ፍርድ ቤት የዋስትና መብቴ እንዲያከብሩልኝ ነው የምጠይቀው። መልካም። ፍርድ ቤቱ የግራ ቀኙን ሐሳብ በተቻለ መጠን ለማስተናገድ ሞክሯል። በዚህም የተከሳሽ ዋስትና ጥያቄን በተመለከተ የተጠረጠሩበት ወንጀል ከባድና የዋስትና መብት የማያሰጥ በመሆኑ ፍርድ ቤቱ አልተቀበለውም። በፖሊስ በኩል የቀረበው የ14 ቀናት የጊዜ ቀጠሮም ትንሽ የበዛ መሆኑን ከግምት ውስጥ በማስገባት የ7 ቀናት የጊዜ ቀጠሮ ፈቅዷል። በመሆኑም ተከታው ቀጠሮ ይሄ ጭራሽ ሊሆን የሚችል ነገር አይደለም። ደለም ድንፍሱ ማይሆን ምን ጥያቄ አለው? በቃ አረብ ሀገር ስራ አደጋ ስላለው ነው። እዚህ ካለው አደጋ ይብስም ባክሽ። መዲ እኔ ብሩኬና ማዬ መሀል ገብቶ ከመሰቃየት ማላቀው ሀገር ሄጄ መሰቃየት ይሻለኛል። ይሄ እኮ ጭራሽ ለምርጫ እንኳን ሊቀርብ የሚችል ነገር አይደለም። ቢል 5 ደቂቃ በእኔ ቦታ ሆነሽ ብታዩ ከዚህ የተሻለ ምንም ምርጫ የለም። አንድ አይደለም ማአት ጊዜ ሆኜ ባሰበው እንኳን እንዲገባኝ አይችልም። ለማንኛውም የፈለገ ነገር ቢመጣ ከዚህ በኋላ ሀሳቤ ይቀየራል። ደግሞ እኮ የሚሄደው በህጋዊ መንገድ እንጂ በህገወጥ ወጥ መልኩ አይደለም። ፓስፖርት አውጥቼ በህጋዊ መልኩ ነው የሚሄደው። ስለዚህ ምንም አደጋ አይኖርም። በህጋዊ መንገድም እኮ ብትሄጂ ትልቁ ችግር የሚገጥምሽ እዛ ከደረስሽ በኋላ ነው። በቃ እንደዚህ አይነት ስቃይ እንዳይደርስብኝ ያዘዙኝን ሁሉ ሰራለሁ። አልገባኝም መዲ፣ ጾታዊ ጥቃቱስ? አስገድዶ መደፈሩስ? በእናትሽ ስለዚህ አትንገሪ። ባልነግርሽም እኮ በቃ አልኩሽ እኮ መንቢ። ይኸውልሽ እንደዚህ አይነት አደጋ እንዳይደርስብኝ የተቻለኝን ሁሉ አደርጋለሁ። ከዛ በተረፈ ጸልያለሁ። ከዚህ ውጭ ግን አሁን ስለ እሱ ማሰብ በፍጹም አልፈልግም። ግን የምትሄጂበት ገንዘብ አለሽ? እሺ ወንድሜ ነፍሱን ማረውና ከመሞቱ በፊት ለክፉ ቀን ይሆናል ብሎ ባንክ ቡክ ከፍቶልኝ ነበር። በእርግጥ ለመሄጃ አይበቃኝም፣ 5000 ብር ብቻ ነው የቀረኝ።
مدي ونيتاش بتقام يا ساز زنال داني داني قن دينا نقروس بالتواب برش دسي لي نبر قن بقا يتو سنبر لابد درشنا بيس الارتاتاش بتقام سكنال قني إنما وطات مفلقو براسي سلونا ارتاتاش هاسفلقين مالت هي ارتاتاش نيجا فواد اللم كن أدلين براسي عقم ناتن كاري موسن سلم فلكنا حسابش بتعمل دسيلة كن كوي بروكسيوت أكون لما تفتح السب شو يتيرش نوي إنه لجن زب متدرك مي لجز يوم وان ملاقيني ما يشل بتك في العقار مي داس بيل ش عند زاكونة ترو لك فهم لدرجوا مالو ميل زمدي على ببوتا مونة ترونا سلازي ني بيت سابو تشارلو بيت هاگر نيد الناس رافل على كل شالو ما بيي بتام تلك ارداتا بتام نو ما مسكنا اهون بروكي موچاو يدرسه سلونا كشال شاون سرا ما فلالكم بتجمريني دس لين بقى منم جكر يلا اهون نيد بقى ማስረጃ ፈልኩ እንደያውታ ተጨማሪ መመሪያ እንዲሰጥበት አደርጋለሁ መልካም ጥሩ እሺ ኢንስፔክተር ለምን ነበር ባስቸኩል ታገኘኝ ይፈልከው ባስቸኩል የፈልኩት አንደኛ ነገር ያቺ የተባለችው ተጠርጣሪ ልጅ አግኝተናታል ምታቀው ነገር ለምን ነገር ፍቃደኛ አይደለች አ መረጃ መደበቅ ወንጀል መሆኑን አሳውቀ አሁንኑ ቃሏን ተቀበላት ሁለተኛስ ሁለተኛው ነገር ምንድነው ያቱ የጥና ባለቤት እኛ ካሰብነው ውጪ መንገዳቸውን ቀይረው ጉዟቸውን ወደ ሐረር አድርገዋል ለምን ሲመስለኝ አቶ የጥና ወዳሉበት ለመሄድ ይሆናል ወይ ደግሞ እኛ አሳቸው መከተላችንን አውቀው መንገዳችንን ለማስቀየር ይመስለኛል ስለዚህ ምን አደረክ አይ ኮንስታብልን አዘነው እሱ ወደዛ ተልኳል እንዴ ተጠርጣሪው ሐረር ሳይሆን ጢስ አባይ ቢሆንስ ያሉት እኔም እንደዛ ነው መጠረጠረው ልቤ ለሁለት ስለተከፈለ ነው እንጂ ትልቁ ጥርጣሬ ያለው ጢስ አባይ ላይ ናቸው የሚለው ስለዚህ ጥርጣሬን ተከትለ ወደ ጢስ አባይ ዛሬውኑ መሄድ አለብህ ጥሩ ምን ነው ዝም አልክ አይ ምንም ምንድነው ሪስፔክተር ችግር አለ ችግር የለም ፊት ግን የሚያሳየው ትልቅ ችግር እንዳለ ነው ኮሚሽነር ለማንኛውም ግዳጅ ስታጭና ስታዘዝ ማፈግፈግ ፖሊሳዊ ስነምግባር አይደለም እንድታፈገፍግ የሚያደርግ ጉዳይ ግን አለ ባለፈው እንደነገርኩት ባለቤቴ የኔን እርዳታ የሚሻ የጤና ችግር ላይ ነች ኦ የባለቤትህም ጉዳይ ጊዜ የሚሰጥ አይደለም ይሄን ጉዳይ ደግሞ ካንተ ሌላ ማንንም ሊከታተለው አይገባም ባለቤት እኛ ሆስፒታል ገብታ የቅርብ ክትትል ቢደረግላት ወይንም ደሞ እንዳስፈላጊነቱ በቀን አንዴም ሆነ ሁለት ጊዜ ነርሶች እየተመላለሱ እንዲከታተሏት እናደርግስ እሱ ጥሩ ነው እንደዛ እንዲሆን እናደርጋለን ኢንስፔክተር ካንተም ከኔም ከቤተሰቦቻችን ሁሉ በላይ እናስቀድመው ትልቅ የህዝብ አደራ አለብን ስለዚህ ምንም አይነት ወደ ኋላ የሚያስቀርህን ጉዳይ ሳትይዝ እንደ ቀድሞ በቁርጠኝነት ግዳጅን ለመፈጸም ተዘጋጅ ከዚህ በኋላ የባለቤት ጉዳይ ያንተ ብቻ ሳይሆን የኛም ጉዳይ ነው ኮሚሽነር በጣም አመሰግናለሁ ግዳጅንም ለመወጣት ቃል ገባለሁ አመሰግናለሁ ማርቲ እዚህ ብቻሽ ነው የፈለኩሽ እኮ እንድናወራለን
ታዲያ ምን ችግር አለ ፍሬ? ጉዳያችሁን እስክጨርሱ ድረስ እኮ ነው ይዞር ማለት ይችላል። አይ አሁንማ አይሆንም። የለም የለም ሚስተር ካላችሁ ማብቻችሁ ምን ሆነ? አይሆንም አልኩሽ እኮ። እንደውም አሁን ሳስበው በጣም ታስፈልግናለሽ። ምንም እኮ ካርሶ የሚደበቅ ሚስተር አይኖርም። ምንድነው እሱ ፍሬ? ማርቲ ባህር ዳር ጢስ አባይ እንዲሄድ ግዳጅ ተሰጥቶኛል። ምን? እንዴ ፍሬ ምንድነው የምታወራው? በርግጥ በዚህ ሰዓት ይሄን ኃላፊነት ይሰጡኛል ብዬ አልገመትኩም። ቆይ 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 እሱን ተውና አንተ ምንም ይል መልስ ሰጣችሁ? ምን ላሉ ማርቲ ግዳጅ ይወጣሉ አንተ? እንዴ ፍሬ እኔ እኮ አሞኛል እያየኸኝ አይደል እንዴ? እና እንደዚህ ሆኜ እንዴት ነው ጥዬሽ እሄዳለሁ የምትለኝ? እሺ ዶክተሩ ያለውን አልሰማህም? በቂ እንክብካቤና ክትትል ካላገኘው ወየኔ ወየ ልጃችን ህይወት ያልፋል። ማርቲ ቆይ ስሚኛ መጀመሪያ ተረጋጋ ልጄ። እንዴት ነው የምረጋጋው? ማዘር እሚለውን አይሰሙትም እንዴ? እሄዳለሁ እያለኝ እንዴት ነው የምረጋጋው? እኔንም ልጄንም የራሳችሁ ጉዳይ ብሎን ጥሎን እኮ ልሄድ ነው። ማርቲ እኔ አንቺንም ልጄንም የራሳችሁ ጉዳይ አላልኩ። የአንቺን ህክምና ጉዳይ በተመለከተ ኮሚሽነር ህይወት በቃ ሆስፒታል ተኝታ አሊያም ነርሶች እየተመላለሱ ጤንነቷን ይከታተላሉ ብለዋል። ኖ ኖ ፍሬ በፍጹም ይሄ ያንተ ሀሳብ አይደለም። ይሄ ያንተ አመለካከት አይደለም በጭራሽ። ፍሬ ምን ማለት ነው ደግሞ? ፍሬ ማንም እንዳንተ ሊሆንልኝ እንደማይችል እያወቅ ማንም እንዳንተ ሊያጠነክረኝ እንደማይችል እያወቅ በዚህ ሰዓት ጥዬሽ እሄዳለሁ ትለኛለህ እንዴ? ማርታ በእንባሽን ዋጩ። ማንም ሴት ባሏ ወደ ግዳጅ ስትሄድ አልቅሳ አታውቅም። እሺ ማዘር ጥላት አትሂድ በሉት። ጥላት ከሄድክ ሞታ ነው የምትጠብቅክ በሉት እና ያስቀሩት። ማርቲ እኔ ማንም ሰው ከግዳጄ ሊያቆመኝ አይችልም። ይህን ያክል ፍሬ? አዎ ለምን ስራው አይቀርም? ምን ለምን ስራው አይቀርም ነው ያልሽው? አዎ ነው። ሁለተኛ እንዲህ አይነት ቃል ስታወጪ እንዳልሰማሽ። ስራዬ ለእኔ ምን ማለት እንደሆነ ያኔ እህትሽን ለፍርድ ባቀረብኩበት ሰዓት የገባሽ መስሎኝ ነበር። ፍርዬ አሁን እኮ ታዲያ ያ ጊዜ አልፏል። አሁን እኮ ሁሉም ነገር ተቀይሯል። አሁን ከምንም በላይ ቅድሚያ የምትሰጠው ሚስትና ልጅ እኮ አለክ። እኔ ማርቲ አንቺንም ልጄንም እጠላለሁ አላልኩም። በጣም ወዳችኋለሁ፣ ታስፈልጉኛላችሁ። ግን በቃ ደስ ብሎች ስሜት ሳይጎዳ ሸኝኝ። ኖ ፍሬ ፈርቻለሁ እኮ ፍሬ፣ እባክህ ጥለኸኝ አትሂድ። ይሄ ጊዜ እኮ የመጀመሪያ ነው ፍሬ፣ ስሞትልህ ፍሬ ጥለኸኝ አትሂድ። ማርቲ እባክሽ አታባቢ። እውነቴ ነው፣ የምሄደው ጦር ሜዳ አይደለም። ደግሞ አምስት ቀን ብቆይ ነው ቆየው ቢባል እንኳን የምሄድበት ቦታ ደስ ብሎኝ እንድመለስ ትፈልጊያለሽ አትፈልጊም? እሱማ እፈልጋለሁ። በቃ የእውነት እንባሽን ዋጪና ደስ ብሎ ሸኝ። ሱምካሹ ወራሾ ወራሾ ወሪ ወራሾ ወሪ ሱምካሹ ወራሾ ወራሾ ወሪ አሽርጊ ገሪቤ Thank you.